ካሳጭራ ሎሬት ካህን ምን ቢቀኝም ማጠጃ አይገኝም። ቀዳሽ መስሎ ያረክሳታል ባልቦ መቅደስ ስትቀደስ ማን ያውቃታል? ሀገር በቀል ንዴት ከሳምባው ቢንቀለቀል ነጭ ጥርሱን ሳይለጉሙ በአባዳኝ ጥቁር ከንፈር ጣን ሞገድ ቢንቦለቦል የምኒልክ ጥቁር ትንፋሽ ሸዋጢ አድዋ አድራሽ ተራራ ላይ ቢተነፍስ ነጭ ገላ ላይ ቢነሰነስ ቢርመሰመስ የአገር ስሟን ትርጓሜ አይወስነው በሞት ዕድሜ። ያስ ዮሐንስ የቅድስቷ ቀዳሽ ቅዱስ ንጉሥ ማዕተቡ ይጠበቅ ዘንድ በአንገቱ ላይ ሰይፍ የዋለው ኢትዮጵያ ይሉ ስሟን በቀይ ደሙ ምን ቢኩለው የመተማን ሰርቦላ አፈር ትኩስ ደሙ ምን ቢቁመው ደሙ ሲበርድ አፈር ደርቆ ደም ይደቃል። የአገር ጥበብ ማመስጠሩ የአገር ትርጉም ምርምሩ ከጫማ ስር ይደበቃል። በርግጥ ዮሐንስ በደሙ እንዲህ ነው ትርጉሙ። ኢትዮጵያ ይሉ ስም ሀገሬ ይሉ ቃል ካፈር ይሰረቃል ካፈር ይደበቃል። ይህ ነው ትርጉሙ በሉልኝ ላለሙ ዮሐንስ በሞቱ። ይህ ነው ትርጓሜው ይህ ነው መልእክቱ ሀገር ተሸክሞ በተቀጭ አንገቱ። እውነት ግን ዮሐንስ ኢትዮጵያ ይሉ ስም ሀገሬ ይሉ ቃል ካፈር ይሰረቃል ካፈር ይደበቃል። እኔ ግን አልልም የመተማንና የሲሲሊን አፈር አላቀላቅል። የመተማው አፈር ባንተ እጅ ሲሰፈር ምድር ቁና ስትሆን እፍኝ ሆኖ ነበር። የነ ወሰን ገፊ አጼ ገብረ መስቀል አጼ ካሊብ ልጅ አንገት ሲቆረጥ በታተንኸው እንጂ። የሲሲሊው ደግሞ ነጭ ቦረቦር ነው ኩርፍድ ያለ ዕጣን የሚመስል ለዓለም ጦርነት የተጨሰ ወገርት ጀግናው አዱ ሲሉ ለምን ቢሉ እንዴት ቢሉ ለዚህ ሁሉ አብዴሳ ጋ ነው ውሉ። አብዴሳ ጋ አጋ እትብቱን በደም ጠመቁት መቁሰሉን መድማቱን ሲያውቁት እና ለዮሐንስ ወይ ሚስጥሩን ግለጥ ወይ ጥያቄ መልስ። ሀገር ምን ማለት ነው? ኢትዮጵያስ ምንድናት? ኢትዮጵያ ይሉ ስም ሀገሬ ይሉ ቃል ካፈር ይሰረቃል ካፈር ይደበቃል። እኔ ግን አልልም የአድዋንና የመቅደላን አፈር አላቀላቅልም። ባሉላ መዳፍ ተራራው ሲዳሰስ በባልቻ ሳፎ መድፍ ደቋሹ ሲደቁስ በገበየው መላስ ሶሎዳ ሲቀመስ ጥፍጥናው አልጫ ለስላሴው ጭንጫ። የመቅደላው ደግሞ ለካሳ ኮሶ ነው ለገብርዬም ኮሶ የአይሁድ ሰው ሆምጣጤ በሞት ተለውሶ። እንደዛ ነው ጣሙ ይናገር የለም ወይ የካሳ አቋቋሙ። ለመሻር እኮ ነው ተራራ የወጣ ኮሶ አፈሩን ቅሞ ጽዋውን ሊጠጣ። የመቅደላው አፈር ከቀራንዮ ነው የተቆነጠረ ባሪያ ይፈውሳል ጌታ ያስመረረ። ስለዚህ ዮሐንስ ኢትዮጵያ ይሉ ስም ሀገር ይሉ ቃል ካፈር ይነጠቃል ከልብ ይሰረቃል ከግዝፈት ይገዝፋል ከረቂቅ ይረቃል። እንኳን ከሷ ውጪ ያለው ዓለም ስሟም ትርጉሙ አይደለም። በመቃብር የተጻፈው በደም ቀለም ነጭ ገላ ላይ የተሳለው ፍቻ አይደለም። ከዛ በላይ ነው ትርጉሙ ከበላይም ያልፋል ስሟ። ሲደበዝብ ቀለሟ የአባቱን አስገዳይ ገሎ እንደ አባቱ አንጠልጥሎ ልቡን በትኩስ ደሙ ስሙን በማተሙ አትሞ የኢትዮጵያ ደም መላሽ ብሎ ልጁን ጥሎ ሀገር አዝሎ አድምቋታል በርሳስሎ። እሱም ቢሆን እስኪሰቀል ምን ቢሰቅላት ሳይጀምር ነው የጨረሳት። እንደዛ ነው ከላይ ሲሆን ለውቅያኖስ ጭልፋ መሆን ከጥልቁ ሳይጠልቁ ከላዩ መጨለፍ ከሰው በላይ ሄዶ ከሀገር በታች ማለፍ። ኢትዮጵያ የሀገር ጌታ የአምላክ ባሪያ በሴትነት ቀጭን መብት በወንድ አንቀጽ ቀጭን ጌታ መሰብ ወርቅ የብረት ልጥ የካካ ሀገር ታናሽነቷ ላይ ደፈር ታላቅነቷ ላይ ይነገር ከቃል አብ ቃል የገባች ወልዷን የሰዎች እንደ ማርያም አልቀሳዝና ከፍ የምትል ንግስቱና ቀጭን ጌታ እንዴታ ሊደርሱ ደርሰው ያልደረሷት ሊያልሙ ያላለሟት የሚወዷት ያላኖሯት የሚጠሏት ያላጠፏት መጠመኗ የሚያስጠምን መለመኗ የሚያስለምን ክሱት ስውር የታምር ቃል ታምር ሰርቶ ለመረዳት የጽጌዋን ተቀጥላ ቀጥፎ መብላት ይጠይቃል።
አዎ ሰማይ ጠቀስ ምድር ነቀስ የሳባ እናት ለግላጋ ናት። በራስ ደጀን እንደሚሰፍሯት አይሏት ከራስ በላይ ነው ቁመቷ። ራስ ደጀን ጉች ጉች ጡቷ ጊዮን 3 ዙር መቀነቷ ነው ጣና ቀሚስ ሸማዋ የድፍድፍ መበጥበጫ ተከዜ መዘለያዋ አዋሽ የወይን ውሃዋ ገና ላይ እያልን ስናዘግም ተባሮ ይቀራል ስሟ። በውሃ የተገደበው ውሃ ያነሳም ትርጉሟ። ይልቅ ሚስጥር ሀገርና መስጥር ሐውልቴ መሰረቴ መስጊድ መቅደሴ ነፍሴ ወንዜ ወዜ አምባዬ ተራራዬ ራስ ዳሽን ጨብጥ እጄን እንደዚያ ነው የሚበጀን። ኢትዮጵያ የሀገር ጌታ የአምላክ ባሪያ የበሴትነት ቀጭን እመቤት በወንድ አንቀጽ ቀጭን ጌታ መሰብ ወርቄ ብረት ርጤ ካክራ ጋር ታናሽነቷ ላይ ደፈር ታላቅነቷ ላይ ይነገር ከቃል ቃል የገባች ወልዷን የሰዎች እንደ ማርያም አልቅሳ አዝና ከፍ የምትል ንግስቱ ነው ኢትዮጵያ። የመይሳው ቁንዳላ ናት የቁንዳላው አንዱ ጉንጉን ከጉንጉኗም አንዷ ጠጉር ከቀጫጭን የቀጠነች ለሰንጣቂ የማትመች ቢቆራርጧት ዳግም በቅላ እንደገና ተቆንድላ ተጉንጉና ተጠቅላ ከራስ በላይ ተደላድላ ከራስ በላይ በመኖሯ ከራስ በላይ ነው ትርጉሟ። ካሳ ጭራ ነው ስሟ ኢትዮጵያ። ወልደ ገብርኤል ደሳለኝ ለጋስ አድማስ መጽሐፍ ላይ ካሳ ጭራ። አመሰግናለሁ ስላዳመጣችሁ።